세제 회암시 하는 데 머리 스콘에 하는 거지. 나스, 어지러워 죽겠다, 미러머. 머리 스콘에 가서. 세제 회암시 하는 데 비스코트 코에 넘 카페 찜 마요. 어지러워 죽겠다. 나만은 형. 야, 콜랩스지. 돌아봐. 저래래 쇼? 야, 뭐 하는 사람? 맞다, 뭐 하는 사람? 맞다, 뭐 하는 Nande, na nande, azuro mitetakamo. Mala tetakamo. Azuro mitetakamo. Azuro mitetakamo. Lami? ብስኩት ስልሽ በረኪና በረኪና ስልሽ ደግሞ ኦሞ ኦሞ ስልሽ ደግሞ ምን ታደርጋለሽ መሰለሽ ከዛ ጋር ይሁን ውሃም ቢሆን ሞዴስ ምን ልትሰጪ ትችያለሽ ገብቶሻል ሐሳብ ያለ ስለዚህ ይሄ ነው የምንሰራው የዛሬ ስራችን ይሄ ነው አው ለምንድን ነው ክላስ ያልመጣሽው ዛሬ አማ እና ሞዲፋልሽ ኦ ሴቱ ይያምሻን እንደ ሞዴስ እኮ ነው ያልኩሽ። ያስቴ ኮይን እናቴ ከተ ሞዴስ ነው ያልኩሽ አሁንም። ያማታ እንደ ሴቱ ይዋ። ሞዴስ እናት ሌላ ምሰራ ሰው ይና? ሞዴስ ነው እንደ ያሲ ሮዚለሽ ስንት ነው? 25 ብር። 25 ብር? እሺ፣ እና ናስ እዚህ ነው የምትጠቀሚው ደግሞ? ሞዴስ እኮ ነው የገዛሁሽ። ብስኩት እኮ አይደለም ከፍቼ የማየው። እዚህ ነው የምትጠቀሚው። ሱቄ እንደዚህ ነው በቃ ማለት ከዚህ የሚወስዱትን ነገር እዚሁ እንዲጠቀሙ ነው የምፈልገው ለዛ ነው። ሃይ ሰላም እኔ ምንሽ ሰንደል ልትሰጥኛለሽ አፋለ ሰንደል ኦሞ እኮ ነው እንዴ ስታይ ወይ እኔ መረረኝ ሰው መስሎ ነው ደግሞ ነው ሰንደል ነው ያልኩሽ ነው እንት ልጅ እናት ግን ደህና ነሽ ሰንደል አይደለ ሰንደል አዎ ሰንደል ሰንደል ነው እንዴ ከስተመር አባሳቅ ነው እኮ አዎ አንድ ነው የምትፈልገው አዎ አንድ ያ በኋላ ምን ነው ስለውስ ስንት ነው ሁለት ብር ነው ዝርዝር የለሽም ነው በኋላ ብቻ በቃ በኋላ መጥቼ እሰራለሁ በቃ አንዴ ና ና እንጂ እዚህ ነው የምትጠቀመው ማለት እዚህ ነው የምትጠቀመው እዚህ ነው የምትጠቀመው በቃ እዚህ እዚህ አዎ እዚህ ነው ሰነ ለቆ ነው ገዛሁት እቤት ገብቼ ነው የማይዘሰው ከዚህ የሚገዝቱ እዚህ ነው የምትጠቀመው ሸንኮራ ይመስላል እንደ እንስተ እዚህ ነው የምትጠቀመው እሺ ትችል ክብሪስ ክብሪስ ሁሉ ነገር እዚህ ነው የምትጠቀመው ታ ከስተመር ምናምን እዚህ ነው የምትጠቀመው ማለት ነው እሺ ስለዚህ እዚህ ነው የምትጠቀመው ለማንኛውም ኮንደም ስጪ
ፓስታ አለ? እንዴት ነሽ? ሰላም። ፓስታ አለ? ፓስታ አለ። ይሄ ፓስታ እንዴት አለ? ፓስታ እኮ ሴት ያ ፓስታ እኮ ነው የተባልሽ። ምን ሳማ አላልኩሽ? ጤናኛ አይደለሽ እንዴ? በጣም ይቅርታ፣ ሰው አበሳጭቶኝ ነው። ፓስታ እና እኔ ነገር ስሙ በረጃ ነው እንዴ? የትያ ፓስታ እኮ ነው አልኩሽ። ኦኬ እሺ፣ ፓስታ አይደል? ሌላ ምታቀጣለ እኮ ፓስታ ነው አይደል? ምታቀጣው ያ ማካሮኒ ጋር ማለት ነው። ፓስታ ምን አልሽ? ፓስታ። ኦኬ ስንት ነው ዋጋው? 25 ብር ነው። አባት አባት፣ እዚህ ነው የምትጠቀመው? ለምን እዚህ ነው የምትጠቀመው? ምን ገዝቼልህ እንዴ? እዚህ ሱቁን ትመረቅ ህግ ነው። እዚህ ነው የምትጠቀመው? እዚህ ነው በቃ።